ሰላም ውድ የዩቲዩብ ተማሪዎቼ እንደምን አላችሁልኝ? ዛሬ በጠየቃችሁኝ መሰረት ፓርት 2 ይዤ መጥቻለሁ። እናንተ ግን እያበረታታችሁኝ አይደለም፣ ሰብስክራይብ እያደረጋችሁ አይደለም። በዚህ ከቀጠለ ደግሞ ጥሩ አይደለም። ስለዚህ ሰብስክራይብ አድርጉ፣ ለጓደኞቻችሁም ሼር አድርጉ፣ ንገሯቸው። ለዚህ ዩቲዩብ ቻናል ደግሞ ዛሬ የመጣችሁ ካላችሁ ሰብስክራይብ አድርጉ። ጥራቱ እየቀነሰ ካስቸገራችሁ ቪዲዮን ከፍታችሁ ከላይ 3 ነጥብ አለች፣ ያችን ነክታችሁ ኳሊቲ የሚል አለ፣ እዛ ጋር ገብታችሁ 360 የምትለዋን ስታረጓት ጥራቱ ይመጣላችኋል። ስለዚህ ወደ ትምህርቱ ወስዳችኋለሁ። ደግሞ ሰብስክራይብ ላደረገ ያው አሳይመንት ሲሰጣችሁ አሳይመንት በተቻለ መጠን አሳይመንቱን እንሰራላችኋለን። አሳይመንት በጣም የከበዳችሁ አሳይመንት ካለ ትልኩልናላችሁ፣ እንሰራላችኋለን ማለት ነው። ስለዚህ አሁን ወደ ትምህርቱ ልውሰዳችሁ። ሰብስክራይብ ማድረግ ግን እንዳትረሱ። Okay, 1.2.1 location, shop and size of Ethiopia and the Horn የሚለው እናያለን። 1.2.1 location of Ethiopia እናያለን። Astronomical or absolute or mathematical location of Ethiopia using the line of latitude and longitude ቅድም ያልነው ነው። absolute location ማለት astronomical ወይም mathematical location ሲሆን by using the line of latitude and longitude በመጠቀም የምንገልጸው ነው። ማን absolute location የምንለው absolute ወይም mathematical location። ኢትዮጵያ is landlocked country በሀገሮች የተከበበች ሀገር ነች፣ የባህር በር የሌላት። located between 3 degree north ሞያሌ and 15 degree north ባድሜን latitude ከሰሜን እስከ ደቡብ በእነዚህ ጫፎች ትገኛለች። 3 ዲግሪ ሞያሌ and 15 ዲግሪ ባድሜን፣ 33 ዲግሪ ኢስት አኮቦ፣ 48 ዲግሪ ኢስት ኦጋዴን in longitude። በሎንጊቲዩድ ደግሞ በዚህ ትገኛለች። ከምስራቅ እስከ ምዕራብ ባለው ነው ሎንጊቲዩድ የምንለው። ከምስራቅ እስከ ምዕራብ ከኢትዮጵያ ቀንድ እስከ ሱዳን አካባቢ ባለው ነው ሎንጊቲዩድ የምንለው። ላቲቲዩድ የምንለው ደግሞ ከሰሜን ወደ ደቡብ። the east to west distance ከምስራቅ እስከ ምዕራብ ያለው ዲስታንስ 15 degree is longer than the north to south 12 degree። ከሰሜን እስከ ደቡብ ያለው ከምስራቅ እስከ ምዕራብ ካለው ያንሳል። ከምስራቅ እስከ ምዕራብ የምንለው ከሱዳን እስከ ኢትዮጵያ ቀንድ፣ ከሱዳን ነበር እስከ ኢትዮጵያ ቀንድ ያለው ከሰሜን እስከ ደቡብ ካለው ከትግራይ እስከ ደቡብ ክልል ጫፍ ካለው ይበልጣል። የትኛው? ከምስራቅ ወደ ምዕራብ ያለው ይበልጣል። ላቲቲዩድ ኤክስፕረስስ ትሮፒካል ክላይሜት። ላቲቲዩድ የምንለው በዚህ መንገድ የምንገልጸው ሲሆን በዚህ ላቲቲዩድ የምንለው ይሄን ላቲቲዩድ ከሰሜን እስከ ደቡብ ያለው ነው። ይሄ ማለት የአየር ንብረቷን ነው የሚገልጽልን። የአየር ንብረት ማለት ከዚህ ቀደም እንደተማርነው ከምድር ወገብ ወደ ላይና ወደ ታች ስንሄድ አየር ንብረቶች እየተቀየሩ ይሄዳሉ እስከ ፖሉ ድረስ እስካለ እና ላቲቲዩድ የምንለው የአየር ንብረትን ይወስንልናል። ኤክስፕረስስ ትሮፒካል ክላይሜት ነው። ኤክስፕረስ የሚያደርግልን የሚገልጽልን ትሮፒካል ክላይሜትን ነው። Longitude expresses the difference of 1 hour between most easterly and most westerly point of the country. ሎንጊቲዩድ የምንለው እንደዚህ የተሰመሩ ሲሆኑ እንደዚህ ከዚህ ጫፍ እስከዚህ ጫፍ ያለው የአንድ ሰዓት ልዩነት አለው። ሎንጊቲዩድ የምንለው expresses the difference of 1 hour between most easterly and most westerly point on the country. ከምስራቅ ጫፍ እስከ ምዕራብ ጫፍ ያለውን ዲፈረንስ ኦፍ ሃወርስ ነው። 1 hours የሚለየውን የሰዓት ልዩነት ነው። ለምሳሌ በእነዚህ በአንድ ሎንጊቲዩድ እስከ አንድ ሎንጊቲዩድ ያለው የአንድ ሰዓት ልዩነት አለ። አንድ ሰዓት ልዩነት ቫሪዬሽን ያመጣል። ያንን ነው ሎንጊቲዩድ ኤክስፕረስ የሚያደርግልን the difference of 1 hour between most westerly ነው። ሁለተኛ ላይ ሪላቲቭ ሎኬሽን ኦፍ ኢትዮጵያ ነው። location of the countries of the place within refers to the location of the country
ላንድ ማስ ኦር ዋተር ቦዲስ ልንገልጸው የምንችለው ሪላቲቭ ሎኬሽን ኦፍ ኢትዮጵያን ሌላ ሀገሮችን በመጠቀም ሊሆን ይችላል፣ የውሃ አካላትን በመጠቀም ሊሆን ይችላል፣ ሌላም ነገሮችን በመጠቀም ልንገልጸው እንችላለን። ለምሳሌ ኢትዮጵያ ሪፈር ስናደርግ በሰሜን ኤርትራ ትገኛለች፣ በምዕራብ ሱዳን፣ በምስራቅ ጅቡቲ፣ በደቡብ ኬንያ ወይም ሶማሊያ ትገኛለች ብለን የምንገልጸው ነው። ማን ሪላቲቭ ሎኬሽን ኦፍ ኢትዮጵያ የምንለው። ኦኬ climate of Ethiopia is located between 3 degree and 15 degree north between the equator and the tropic of Cancer ነው። climate of Ethiopia የኢትዮጵያ ክላይሜት የአየር ንብረቷ ያለው በ3 ዲግሪ between 3 degree and 15 degree north ነው። አሁን ለምሳሌ እንደዚህ ነች ዓለም እቺ ብትሆን የምድር ወገብ እዚህ ጋር አለ፣ እንደዚህ የሆነ ነው የሚሄድ። አሁን ኢትዮጵያ ያለችው በትሮፒክ ኦፍ ካንሰር እዚህ ውስጥ ነው፣ በሰሜናዊ ንፍቀ ክበብ እዚህ ውስጥ ነው ያለችው። 3 ዲግሪ and 15 ዲግሪ ኖርዝ ነው ያለችው። ይሄ ማለት ኢኳተር ኤንድ ትሮፒክ ኦፍ ካንሰር፣ ኢኳተር የምድር ወገብ ያለ፣ ትሮፒክ ኦፍ ካንሰር የምንለው ደግሞ ይሄኛው መስመር አለ። በእነዚህ ክልል ውስጥ ያለች ናት ኢትዮጵያ የምንላት። ኢትዮጵያ has tropical climate through modified by altitude variation። በአልቲቲዩድ ምክንያት ቫሪ ያደርጋል የኢትዮጵያ አየር ንብረት። በጣም 4 የሆነ የአየር ንብረቶች መሰለኝ ያሏት ወቅቶች ኢትዮጵያ። በእነዚህ ምክንያት በትሮፒክ ኦፍ ክላይሜት ቫሪ ያደርጋል። ሞዲፋይድ አልቲቲዩድ ቫሪዬሽን ራሱን ይቀያየራል። ኢትዮጵያ ሪላቲቭ ቱ ኢንዲያን ኦሽን፣ Atlantic Ocean, African and Asian landmass, as also the varies being the climate of Ethiopia። በእነዚህ ናቸው። በእነዚህ ምክንያት ነው የኢትዮጵያ ክላይሜት ቫሪ የሚያደርገው የሚቀያየረው። ኢንዲያን ኦሽን ከህንድ ውቅያኖስ በሚመጣ ነፋስ፣ በአልቲቲዩድ ኦሽን ከአልቲቲዩድ ውቅያኖስ በሚነፍስ ነፋስ፣ and አፍሪካን ኤንድ ኤሽያን ላንድ ማስ ከነዚህ በሚመጡ ነፋሶች የኢትዮጵያ ክላይሜት ቫሪ ያደርጋል፣ ይቀያየራል፣ በየጊዜው ይቀያየራል። ሳይዝ ኦፍ ኢትዮጵያ 1.2.2 ሳይዝ ኦፍ ኢትዮጵያ የሚለውን እናያለን። ቶታል ኤሪያ ኦፍ ኢትዮጵያ አፕሮክሲሜትሊ 1,106,000 ስኩዌር ኪሎ ሜትር ነው። የኢትዮጵያ የቆዳ ስፋት 1,106,000 ስኩዌር ኪሎ ሜትር ነው ተብሎ ይታሰባል። the 8th largest country in Africa and 25th in the world። ከአፍሪካ 8ኛ ሀገር ነች በቆዳ ስፋት፣ ከዓለም ደግሞ 25ኛ ነች። 1639 ኪሎ ሜትር ኢስት ቱ ዌስት and 1577 ኪሎ ሜትር ኖርዝ ቱ ሳውዝ። ቅድም ያልኳችሁ ነው። ከኢስት ከምዕራብ እስከ ምዕራብ ያለው ከሰሜን እስከ ደቡብ ካለው ይበልጣል ያልኳችሁ 1639 ኪሎ ሜትር ከምስራቅ እስከ ምዕራብ and 1577 ኪሎ ሜትር ከሰሜን እስከ ደቡብ ያለው ርዝመቱ ይሄ ነው። 0.7 ዲግሪ of the country covered by water bodies 0.7% ነው ኢትዮጵያ በውሃ የተሸፈነች። ብዙም በውሃ የተሸፈነች ሀገር አይደለችም። 93.3 99.3% በመሬት በምድር የተሸፈነ ነው። the advantage and disadvantage of the size of Ethiopia። አድቫንቴጁ poses the diverse agro-economic zone። በጣም አግሮ ኢኮኖሚክ ለማለት ስለ እርሻ ስራ ምናምን በጣም አሪፍ ነው። ምክንያቱም ትልቅ ነው እንትኗ መሬቷ። ቫራይቲ ዘ ናቹራል ሪሶርስ። አሁን ናቹራል ሪሶርሶች የተለያዩ ናቹራል ተፈጥሯዊ ሪሶርሶች አሉ። ሃቪንግ ዘ ላርጅ ፖፑሌሽን ነው። በጣም
ኃይለኛ የሆነ ብዙ የሆነ የህዝብ ቁጥር ይኖራታል። ላርጅ ፖፑሌሽን። ዲስአድቫንቴጁ ደግሞ ሪኳየርስ ላርጅ አርሚ ቱ ፕሮቴክት ኢዝ ቴሪቶሪ። በጣም ኃይለኛ የሆነ የመከላከያ ሰራዊት ያስፈልጋታል። ሰራዊት ኃይለኛ ላርጅ የሆነ አርሚ ወታደራዊ ኃይል ያስፈልጋታል። ምክንያቱም ቦርደሯን ለመጠበቅ። ኢዝ ዲፊካልት ቱ ኤፌክቲቭ አድሚኒስትሬሽን። ኤፌክቲቭ የሆነ አድሚኒስትሬሽን ለማለት ይከብዳል። ምክንያቱም ለማስተዳደር ይከብዳል። አድሚኒስትሬሽን ኢፌክቲቭ አድሚኒስትሬሽን ለማድረግ አሪፍ የሆነ ወይም ፈጣን የሆነ አስተዳደር ወይም የመንግስት መዋቅር ለማድረግ ይከብዳል። ዲፊካልት ምክንያቱም ሰፊ ስለሆነች። ኢትስ ዲፊካልት ቱ ሶሺዮ ኢኮኖሚክ ኢንቴግሬሽን። ሶሺዮ ኢኮኖሚክ ኢንቴግሬሽን ለማድረግ ይከብዳል። ይህን ግንኙነት ለማድረግ ይከብዳል፣ ምክንያቱም ህዝቦቹ የተራራቁ ናቸው። ኦኬ 1.2.3 the shape of Ethiopia and its implication ነው እናያለን። The different shape of the country divides into 5 አምስት ሸፖች አሉ። የየሀገራት የተለያዩ ሸፖች አሏቸው። በዋናነት 5 ሸፖች አሉ። is compact, fragmented, elongated, perforated and protruted የሚባሉ አሉ። አንደኛ ላይ ኮምፓክት እናገኛለን። ኮምፓክት the distance from the center of the state to any to the border does not vary greatly። ስፋቷ ከሰሜን እስከ ደቡብ ወይም ከምስራቅ እስከ ምዕራብ ያለው መሀል ላይ ሆኖ ስናይ ቫሪ ግሬትሊ የሌለው በጣም ልዩነት የሌለው በጣም ትልቅ የሆነ ልዩነት የሌለው። ኮምፓክት የምንለው ክብ እንደማለት ነው። ኢትዮጵያ ለምሳሌ ኮምፓክት ነች፣ ብዙም ልዩነት የለውም። ከሰሜን እስከ ደቡብ ያለው እና ከምስራቅ እስከ ምዕራብ ያለው ልዩነት የሌለው ማለት ነው። ብዙም የሆነ ልዩነት የሌለው። ፍራግመንትድ ሼፕ የምንለው ደግሞ they divided from their other parts by either water body, land mass or other countries። ፍራግመንትድ የምንለው የተበታተኑ እንደማለት ነው። ለምሳሌ ደሴቶች፣ አሁን የቻይና ደሴቶች አብዛኞቹ በውሃ የተከበቡ ናቸው። እዚህ ጋር ሌላ ደሴት አለ በውሃ የተከበበ፣ እዚህ ጋር ሌላ ደሴት አለ በውሃ የተከበበ። ፍራግመንትድ የምንለው የተበታተኑ አንድ ሀገር ሆነው ግን የተበታተኑ ሀገሮች። ለምሳሌ በውሃ የተከበቡ ሊሆኑ ይችላሉ፣ በላንድ በሌላ መሬት የተከበቡ ሊሆኑ ይችላሉ። በአዘር ካንትሪስ elongated shape ነው። they are long and narrow like Chile። ሎንግ ረጅም ሆኖ ጠባብ የሆኑ ሀገሮች like ቺሊ ረጅም ሆኖ ርቀት ይሄዳሉ እና ጠባብ ናቸው። ኦኬ perforated shape ነው። a country that are completely surrounded another country like Lesotho by South Africa። perforated የምንለው ደግሞ በአንድ ሀገር የተከበበች ሀገር። ለምሳሌ እሷ መሀል ነች፣ እዚህ ጋር አንድ ሀገር አለ የከበባት። እሷ ያለችው መሀል ነው፣ ዙሪያዋን ሌላ። ለምሳሌ ሌሶቶ በሳውዝ አፍሪካ በደቡብ አፍሪካ የተከበበች ናት። ሌሶቶ ያለችው ሳውዝ አፍሪካ መሀል ጋር ያለች ግን አንድ ሀገር ነች፣ ራሷን የቻለች አንድ ሀገር ነች፣ ግን ያለችው ሳውዝ አፍሪካ ውስጥ ነው። perforated shape የምንለው ይሄ ነው። surrounded completely surrounded another country በአንድ ሀገር የተከበበች ሀገር ናት። protruded shape the countries that have one position that is much more elongated than the rest of the country like Ertra። much more elongated የሆነ is one position በአንድ አቅጣጫ በጣም ብዙ ርቀት የሚጓዙ ናቸው። ናሮ ላይሆንም ይችላሉ ሊሆንም ይችላሉ፣ ግን በአንድ አቅጣጫ በጣም ብዙ ርቀት የሚሄዱ ላይክ ኤርትራ። ኤርትራውን ከሰሜን ጀምራ እስከ ታች እስከ ጅቡቲ ድረስ ትደርሳለች። ያ ነው perforated የምንለው much more elongated የሆኑ ሀገር ናቸው። Here are first commonly used the measure of compactness። ኮምፓክትነስን የምንለካባቸው ወይም ክብ መሆኑን የምናረጋግጥበት 4 ሜትዶች አሉ። ኤሪያ ባውንደሪ ሬሽዮ የምንለዋለን። higher the area boundary that's greater degree of the compactness። ኤሪያ ባውንደሪ ሬሽዮ ስንሰራ የሀገሪቱን የቆዳ ስፋትና ወሰን ወይም የክልሏን
ባውንደሪ ሬሾ ስንሰራ ሃየር የሚመጣ ከሆነ ወይም ትልቅ የሚመጣ ከሆነ ለምሳሌ ኢትዮጵያ እዚህ 5260 ይመጣ ያ ግሬት ዲግሪ ኮምፓክትነስ ኮምፓክትነሷ በጣም የበለጠ ነው። በጣም ወደ ኮምፓክትነስ የተጠጋች ናት። ምን ኤሪያ ባውንደሪ ኢዝ ግሬትሊ የሚመጣ ከሆነ ኤሪያ ባውንደሪ ሬሾ ኤሪያ ኦቨር ባውንደሪ ሬሾ ኢዝ ሃየር የሚመጣ ከሆነ ትልቅ የሚሆን ከሆነ ኢዝ ኮምፓክትነሷ በጣም የጨመረ ይሆናል። ከዛ ባውንደሪ ሰርከምፍራንስ ሁለተኛ ላይ ባውንደሪ ሰርከምፍራንስ ሬሾ ኢዝ ባውንደሪ ኦፍ ዘ ካንትሪ ኦፍ circle of its own size nearly to one is more compact. ባውንደሪ ሰርከምፍራንሷ ባውንደሪ የምንለው ክልሏን ነው። ሰርከምፍራንስ የምንለው ደግሞ ዙሪያዋን ባውንደሪ ኦቨር ሰርከምፍራንስ ሞር ሰርክል የሚመጣ ከሆነ ወይም ኒርሊ ቱ ዋን ከሆነ ሞር ኮምፓክትነስ ነው። ወደ አንድ የሚጠጋ ከሆነ ባውንደሪ ሰርከምፍራንስ ሬሾ ይሄን ስናካፍለው ባውንደሪ ለሰርከምፍራንስ ስናካፍለው ወደ አንድ የሚጠጋ ከሆነ ኢዝ ሞር ኮምፓክትነስ። ኤሪያ ሰርከምፍራንስ ሬሾ የምንለው ደግሞ ዘ ሃየር ኤሪያ ሰርከምፍራንስ ሬሾ ዛትስ ጊቭስ ዘ ዲግሪ ኦፍ ኮምፓክትነስ። ኤሪያ ለሰርከምፍራንስ ስናካፍለው ኢዝ ሞር ሃየር የሚመጣ ከሆነ ትልቅ የሚመጣ ብዙ ቁጥር የሚመጣ ከሆነ ዘ ዲግሪ ኮምፓክትነስ ኤሪያ የምንለው አለ። ኤሪያ ሬሾ ኒርሊ ሬሾ ቱ ዋን ኢዝ ሞር ኮምፓክትነስ። ኢትዮጵያን ማየት ይቻላል እዚህ ጋር ኤሪያ አለ ባውንደሪ ኤሪያ ባውንደሪዋ 2100 ነው። ባውንደሪ ሰርከምፍራንስ ይኸው ኤሪያ ሰርከምፍራንስ አሁን ኤሪያ ባውንደሪ ኤሪያ ኦቨር ባውንደሪ ሃየር ከሆነ ኢዝ ሞር ኮምፓክትነስ። ባውንደሪ ሰርከምፍራንስ ሃየር ከሆነ ኒር ቱ ዋን ባውንደሪውን ለሰርከምፍራንስ ስናካፍል ዋን ከሆነ ኢዝ ሞር ኮምፓክትነስ። ኤሪያ ሰርከምፍራንስ ሃየር ከሆነ ኤሪያ ኦቨር ሰርከምፍራንስ ኢዝ ዲግሪ ሞር ኮምፓክትነስ ኤንድ ኤሪያ ኦቨር ኤሪያ ኒርሊ ቱ ዋን ከሆነ ኢዝ ሞር ኮምፓክትነስ ይሆናል። 1.3 ቤዚክ ስኪልስ ኦፍ ማፕ ሪዲንግ የምንለው እናያለን። ኤ ማፕ ኢዝ ኤ ቱ ዳይሜንሽናል ስኬልድ representation of the part of the whole of the earth's surface on the flat body such as paper, blackboard, wood or clothes። በዚህ የምናስቀምጠው ኢዝ ቱ ዳይሜንሽናል ሁለት ወርድ እና ስፋት ባለው ስኬልድ አድርገን የምናስቀምጠው በአንድ ወረቀት ላይ ሊሆን ይችላል። በሆነች በትንሹ አካል ላይ ሁሉን የመሬት አካል ልናስቀምጠው የፈለግነውን the whole of the earth ልናስቀምጠው የፈለግነውን በዛች በትንሽዬ በሆነች ነገር ላይ የምናስቀምጠው ማለት ነው። ቱ ዳይሜንሽናል ስኬልድ የተደረገ ያነሰ መሬትን የሙሉ መሬትን በትንሽዬ ወረቀት ላይ የምናስቀምጠው ነው። ማፕ ሪዲንግ ኢዝ ሲስተማቲክ አይዴንቲፊኬሽን ኦፍ ዘ ናቹራል ፊቸርስ ኤንድ ማን ሜድ ፊቸርስ። ማፕ ሪዲንግ አይዴንቲፊኬሽን የምናደርገው ሲስተማቲክ አይዴንቲፊኬሽን ናቹራል ፊቸርስን በመጠቀም ሊሆን ይችላል፣ የተፈጥሯዊ ነገሮችን በመጠቀም ወይም ማድሜድ ፊቸርስ በመጠቀም ሊሆን ይችላል። ናቹራል ፊቸርስ የምንላቸው ኢንክሉድስ ማውንቴንስ፣ ቫሊ፣ ሪቨርስ እነዚህ በመጠቀም ልናነበው ወይም ልንሰራው የምንችለው ማፕን እንችላለን ልናነበው እንችላለን። ማንሜድ ፊቸርስ ደግሞ ኢንክሉዲንግ ሮድ፣ ቢልዲንግስ፣ ዳምስ ግድቦችን፣ ቢልዲንጎችን፣ ህንፃዎችን ኢንክሉድስ ሮድ መንገዶችን በመጠቀም ልናነበው እንችላለን። ታይፕ ኦፍ ማፕ is topographical map and systematic purpose specific purpose map. Topographical map የምንለው depicts one or more natural and cultural features of an area. ቶፖግራፊ የምንለው የመሬትን የላይኛውን ክፍል ቶፖግራፊካል ማፕ የምንለው አቀማመጡ ነው። መሬታዊ አቀማመጡን በመጠቀም ሊሆን ይችላል። ካልቸራል ፊቸርሱን በመጠቀም ሊሆን ይችላል። የምንሰራው የምንገልጸው ነው። ቶፖግራፊካል ማፕ የምንለው ዋን ኦር ሞር ናቹራል ኤንድ ካልቸራል ፊቸርስ ኦፍ
an area ያንን በመጠቀም ምን ሰራው ነው they could be small medium or large scale depending on the size of the area represented now ትልቅ ነው ትንሽ ነው መካከለኛ ነው ምንለው ስኬል በሆነ ስኬል depending on the size of the area represented ስኬል ምንለው በስንት እንዳሳነስ ነው large scale ምንለው large scales of map greater than or equal to 1 to 50,000 ነው 1 to 50,000 በዚህ ያሳነስ ነው ሲሆን ነው large scale ምንለው medium scale ምንለው ደግሞ scale of map between 1 to 50,000 and 1 to 250,000 በእነዚህ ያሳነስ ነው ሲሆን ነው small scale ምንለው less than or equal to 1 to 2015 በዚህ ያሳነስ ነው ሲሆን ስኬሉን በእነዚህ ነው የምንገልጸው large scale medium scale and small scale ብለን የምንገልጸው በእነዚህ ነው is depending on the purpose of a map a scale of map data of completion and nature of represented depend የሚሆነው የሚወሰነው ቶፖግራፊካል ማፕ the purpose of the map በዚህ scale of map scale በተደረገው map data of completion በእነዚህ and the nature of the represented በገለጽናቸው ነገሮች ዲፔንድ ይሆናል ቶፖግራፊካል ማፕ specific purpose ምንለው ደግሞ these are a map which shows the distribution of the different aspects of such as temperature rainfall settlements vegetation etc በእነዚህ ነው ዲፔንድ የሚሆነው special purpose of map ምንለው the distribution of the different aspects እነዚህን በመጠቀም ሊሆን ይችላል temperature የአየር ንብረት rainfall and settlement vegetation etc እነዚህን በመጠቀም special purpose of map ልንሰራ እንችላለን type of ማፖች ናቸው እነዚህ margin information of map ወይም elements of map የምንላቸው እናያለን marginal ወይም information it shows on a map to enable the reading enable እንዲሆን ግልጽ እንዲሆን አሪፍ እንዲሆን ለማንበብ እንዲረዳ እነዚህ ማርጂናሎች እንጠቀማለን አንደኛ ላይ ታይትል እናገኛለን ታይትል ማለት it's a heading of the given map which tells what the map is all about ስለ ማፑ ምን እንደሆነ ማፑ ምንን ለመግለጽ እንደተሰራ የሚገልጽልን ነው ለምሳሌ የሆነ መሬት ሰርተን ዝም ብለን ብትተው ያ ማንም ሊያውቀው አይችልም ታይትል ግን ይሄ መሬት ይሄ አካባቢ ነው ይሄ መሬት እንደዚህ ነው ብለን የምትገልጸው ነው ታይትል የምንለው ስለሰራው ነገር ሁሉንም ነገር የምትገልጽበት ነው K when legend below it is a list of all conventional symbols and signs shown on the map within their interpretation K ምንለው ቁልፍ ቃላቱ ነው ለምሳሌ የሆነ ተራራ ሰርተህ ዝም ብለህ ሳትገልጽ የምታስቀምጠው ከሆነ ምን እንደሆነ አይታወቅም ግን ካርታው ላይ በምልክት ታስቀምጠውና K ላይ ይሄ ምልክት ተራራ ነው ብለህ የምታስቀምጠው ነው K ማለት ቁልፍ ቃላት ናቸው የሚቀመጡበት ከካርታው በስተምስራቅ በኩል የምናስቀምጠው ነው scale ምንለው it's a ratio between the distance on the map and actual ground distance scale ማለት በስንት እንዳሳነሰ ነው the ratio between the distance of the map the distance of the map አለ and actual ground size ያኛው በስንት እንዳነሰ ነው የምንገልጸው ይሄን ሬሾ በመስራት ነው scale የምንገልጸው ሬሾ between the distance of the map ላይ ያለውን ዲስታንስ እና actual ዲስታንሱን ሬሾ በማድረግ ነው የምንገልጸው northern arrow ምንለው is indicate with the northern direction of the map it used to know the other direction northern ምንለው በዚች ነው የሚወከል northern arrow ምንለው በግራ በኩል በአቅጣጫው ካርታው ላይ ይቀመጥ ይችላል ሰሜናዊው በየት እንደሆነ የሚገልጽልን ነው ሰሜናዊ ዳይሬክሽን ያን ካወቅን ሌላውን ማወቅ እንችላለን margin ምንለው ደግሞ it's a frame of the map it's important for showing the end of the map area የተሳለው ኤሪያ እስከ የት እንደሚያበቃ የሚገልጽ ነው ለምሳሌ አንድ እንደዚህ አድርገን ስለን
የሆነ ነገር እዚህ ጋር ስለን የአንድ አካባቢ መሬት ቢሆን እዚህ ጋር ሜሪጅን ካረግነው ፍሬም ካረግንለት ይሄ ቦታ እስከየት እንደሚያልቅ ይሄ ካርታ ቦታው እስከየት እንደሆነ ማወቅ እንችላለን። ይሄ ማለት የካርታው እስከየት እንደሚያልቅ ማፕድ ኤሪያው የተሳለው የመሬት አካል እስከየት እንደሚያልቅ የምናውቅበት ነው። ሜሪጅን የምለው ፍሬም ነው። ዳታ ኦፍ ኮምፕሌሽን የምለው ኢዝ ዳታ ኦፍ ዘ ማፕ ፐብሊኬሽን ኢዝ ዳታ ኦፍ ማፕ ፐብሊኬሽን ነው። ዳታ የምንለው እነዚህ ሜሪጅኖች ናቸው። ሜሪጅኖች ካርታውን ልናነብበት የምንችላቸው ነገሮች ናቸው። ፓርት 2 ይህን ይመስላል። ፓርት 3 ይዘን እንቀርባለን። ዩኒቷንን ሰብስክራይብ አድርጉ። ይሄ ቪዲዮ ከተመቻችሁ ደግሞ ላይክ ማድረጋችሁን እንዳትረሱ። ለጓደኞቻችሁ ሼር አድርጉ። አበረታቱን። ያው አሳይመንት ከተሰጣችሁ በጣም የከበደ አሳይመንት ካላችሁ ትልኩልንና እንሰራላችኋለን። ሰብስክራይብ አድርጉ። ሰብስክራይብ ላላደረገ ግን አንሰራም። ስለዚህ አሁኑኑ ሰብስክራይብ አድርጉ። ለጓደኞቻችሁም ሼር አድርጉ። እንደነገርናችሁ ይህ አመት ለእናንተ ወሳኝ ስለሆነ ተማሩ፣ እኛንም አበረታቱን። ሰላማችሁ ይብዛ። በቀጣይ ቪዲዮ እስከምንገናኝ